እንግዲህ እነዚህ የጥፋት መልእክተኞች መነሻ የሚያደርጉት በቤተክርስቲያናችን ታሪክ ሊቅ ከሚባሉት ሰዎች መካከል አንዱ አለቃ ያሬው ታምሩ የሚባሉ ሊቅ ነበሩ። በሳቸው ሐሳብ ላይ ተመስረተ ነው ይላሉ። ባሻገር ደግሞ አብዛኞቹ ካህናትና አገልጋዮች አገልግሎት እየፈጸሙ በአሁኑ ሰዓት ያሉት አገልጋይ ካህናትና ዲያቆናት መነኮሳትና ጳጳሳት ሊቃነ ጳጳሳት በተወገዙ ሊቃነ ጳጳሳትና ፓትርያርክ ስልጣነ ክህነት ያገኙ በመሆናቸው ስልጣኑ ተቀባይነት ስለሌለው ክህነት የላቸውም የሚል ጥያቄ ነው ያነሱት። ብዙ ዘመናትን ቤተክርስቲያን አስተብራለች በተጋሩ ዛሬም ያስተማረች ትገኛለች ወደፊትም ታስተምራለች ወነተኛውን የእግዚአብሔርን በዚህ አሁንኛ ባለንበት ዘመን ቤተክርስቲያን የምትፈተነበት እጅግ በርካታ ፈተናዎች አሉ። በውስጥ አገልግሎቷ በአገልጋዮቿ በራስዋ ልጆች ትፈተናለች። በአላውያን ዓለምን የሚመሩ ነገስታት ሆነው አገሪቷን በሚመሩም እንዲሁም ዓለምን በሚመሩ ነገስታት ትፈተናለች። ወጫው ይፈተና አለባት። ኢትዮጵያ የዓለም ብርሃን የሚል አንድ ማህበር ተነስተዋል። ርዕሳቸው የሚመርጡት ቀለም የሚናገሩት ቃል እውነት ይመስላል። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ወገጂ፣ የሥላሴ ክብራቸው፣ የመብራን የድንግል ማርያም መልጃዋ፣ ያስራት ሀገር መልጃዋን የምትጠቀም በመልጃዋ የምትባረክ የሚል ቃል ነው ያነሱት። ግን ወደውስጥ ስንገባ ያላቸው መልእክት በሙሉ የጥፋት ነው። በዚህ ዘመን ያለ ትውልድን እንኳን ከቤተክርስቲያን ራቅ ብለነው ቀርቶ ቤተክርስቲያንም መተን ከኃጢአታችን ማረፍ ያልቻልነን። ስለዚህ ኢትዮጵያ የዓለም ብርሃን የሚባል የጥፋት ማህበርተኛ የጥፋት መልእክተኛ ትውልዱን እያወጣ ስለሆነ የሚያነሱትን ጥቂት ሐሳቦች ብቻ በማነሳት ለነዚያ የሚሆን መልስ በእግዚአብሔር አጋዥነት በመስጠት ትውልዱ በክርስቲያን ቢጸና ለማድረግ ጥረት እናደርጋለን። ተወደዳችሁ ኦርቶዶክሳውያን በሙሉ ይህ ንቁ ሚዲያ ነው። እግዚአብሔር አምላካችን መንግስቱን ያዘጋጀው ሩቅ አይተው ቅርብ ለሚቀሩ ሳይሆን እስከ መጨረሻው ድረስ ማተባቸውን አጥብቀው በጽናት ለሚጓዙ ክርስቲያኖች ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ይህንን የእግዚአብሔርን ድምጽ በንቁ ሚዲያ በዩቲዩብ ቻናላችን በዋትስአፕ ግሩፓችን የምትከታተሉ ሁላችሁ በሃያሉ አምላካችን የበሎል እግዚአብሔር ፍጹም ሰላም በእያላችሁበት እንደምን አላችሁ? እንደምን ቆይታችኋል? እንደምን ከርማችኋል? ቸር አምላካችን ኃጢአታችንን ሳይቆጥር በደላችንን ሳይሰፍር እድሜ ለንስሐ እየሰጠ እስከ ይሳድ ድረስ ስለጠበቀን ዘላለማዊ ስሙ የተመሰገነ ይሁን። የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የድኅነታችን መጀመሪያ የንጽሕናችን መሠረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ ሁላችሁ ዛሬ ይዘንላችሁ የቀረብነው ርዕስ መጽሐፍ ቅዱሳዊ መሰረትን አድርገን እንዲሁም ደግሞ በዚህ ዘመን በዚህ ጊዜ እጅግ በጣም ብዙዎችን ወደ ስህተት ጎዳና እየከተተ ከሃይማኖት እያስወጣ ከቤተክርስቲያን እያስቀረ ስላለ አንድ ጉዳይ ነው የምንነጋገረው። የትምህርታችን ርዕስ የሚሆነው ኢትዮጵያ የዓለም ብርሃን የጥፋት መልእክተኞች የሚል ነው። እንግዲህ ለዚህ ትምህርት መነሻ የሚሆነን ቃል ከመጽሐፍ ቅዱስ አውጥተን ካነበብን በኋላ ቀጥታ ወደ መሰረታዊ ሐሳቡ የምንሄድ ይሆናል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለመንፈስ ልጁ ለጢሞቴዎስ በላከለት መልእክቱ በዚህ በጢሞቴዎስ ሁለተኛ ጢሞቴዎስ በምዕራፍ 3 ከቁጥር 1 ጀምሮ የምናነበው ትምህርት ወይም የምናነበው የእግዚአብሔር ቃል
እነዚህን ሰዎች እንዲሁም በዘመናችን የሆነ ያለውን ነገር በሙሉ የሚያስቀምጥ ነው። ለምንሻም ይሆን የመጽሐፍ ቅዱሱን ቃል እንዲ እናነባዋለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን ወቅ ሰዎች የአምልኮት መልክ አላቸው ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ወደ ቤቶች ሾልከው ይገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን የሚማርኩ ከነዚህ ደግሞ ናቸውና ከነዚህ ደግሞ ራቅ ይላል። እንግዲህ እግዚአብሔር ቤት እየመጡ እየተመላለሱ በየለቱ የእግዚአብሔርን ቃል እየተማሩ ቤተክርስቲያን ሰርክ መጥቅ እየደወለች አውደ ምህረቷን ለወንጌል ማዕድ እየዘረጋች በመምህራኗ አማካኝነት የእግዚአብሔርን ቃል እንዲያውቁ ለልጆቿ ለትለት እያቀረበች ነገር ግን ይሄንን ሁሉ ትምህርት እየሰሙና በልባቸው ሳይፈስ በጆሮአቸው ፈሶ እየቀረ ሳይመዘግቡት ፍሬ ሳያፈሩበት የሚመላለሱ ከንቶችን ሊያስቷል። ብዙ ዘመናትን ቤተክርስቲያን አስተብራለች በተጋሩ ዛሬም ያስተማረች ትገኛለች ወደፊትም ታስተብራለች። ወነተኛውን የእግዚአብሔርን ቃል በዚህ አሁንኛ ባለንበት ዘመን ቤተክርስቲያን የምትፈተነበት እጅግ በርካታ ፈተናዎች አሉ። በውስጥ አገልግሎቷ በአገልጋዮቿ በራስዋ ልጆች ትፈተናለች። በአላውያን ዓለምን የሚመሩ ነገስታት ሆነው አገሪቷን በሚመሩም እንዲሁም ዓለምን በሚመሩ ነገስታት ትፈተናለች። ወጫው ይፈተና አለባት። እንዲሁም ደግሞ ሃይማኖት የሚቀስጡ መጽሐፍ ቅዱስን ይዘው የእግዚአብሔርን ቃል ያጣመሙ የዋህን በሚያስቱ መናፍቃን ትፈተናለች። እምነታቸውን ካዱ ያሉ በገጀራና በሜጫ አንገት በመቁረጥ ኦርቶዶክሳውያንን በሚገርሉ አህዛባውያን ትፈተናለች። ከነዚህ መካከል ስሙን ኦርቶዶክሳዊ አድርጎ የቤተክርስቲያን ልጅ ነኝ በማለት ነገር ግን ሃይማኖትን በማጣመም ትውልዱን ከቤተክርስቲያን በማስቀረት ከስርዓት አምልኮ በማውጣት ቤተእግዚአብሔር እንዳይሄድና ነፍሱ የእግዚአብሔርን ቃል እንዳትመገብ የሚያደርግ ኢትዮጵያ የዓለም ብርሃን የሚል አንድ ማህበር ተነስተዋል። ርዕሳቸው የሚመርጡት ቀለም የሚናገሩት ቃል እውነት ይመስላል። ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ የሥላሴ ክብራቸው የመብራን የድንግል ማርያም መልጃዋ ያስራት ሀገር መልጃዋን የምትጠቀም በመልጃዋ የምትባረክ የሚል ቃል ነው ያነሱት። ግን ወደ ውስጥ ስንገባ ያላቸው መልእክት በሙሉ የጥፋት ነው። በዚህ ዘመን ያለ ትውልድን እንኳን ከቤተክርስቲያን ራቅ ብለ ነው ቀርቶ ቤተክርስቲያንም መተን ከኃጢአታችን ማረፍ ያልቻልን። ስለዚህ ኢትዮጵያ የዓለም ብርሃን የሚባል የጥፋት ማህበርተኛ የጥፋት መልክተኛ ትውልዱን ያወጣ ስለሆነ የሚያነሱትን ጥቂት ሐሳቦች ብቻ በማነሳት ለነዚያ የሚሆን መልስ በእግዚአብሔር አጋዥነት በመስጠት ትውልዱ በቤተክርስቲያን እንዲጸና ለማድረግ ጥረት እናደርጋለን። ተወደዳችሁ ኦርቶዶክሳውያን በሙሉ ይህ ንቁ ሚዲያ ነው። ሚዲያችን ለእናንተ እግዚአብሔርን ቃል በያላችሁበት ለማቅረብ ዘውትር ይተጋል። ወደ እውነተኛው መርከብ እንድትጠለሉ መንፈሳዊ በረከት ወደ እናንተ ያደርሳልና ሚዲያችን እንድትከታተሉ በእግዚአብሔር ስም እንጠይቃለን። እንግዲህ እነዚህ የጥፋት መልእክተኞች መነሻ የሚያደርጉት በቤተክርስቲያናችን ታሪክ ሊቅ ከሚባሉት ሰዎች መካከል አንዱ አለቃ ያለው ታምሩ የሚባሉ ሊቅ ነበሩ። በሳቸው ሐሳብ ላይ ተመሰረተ ነው ይላሉ። እሳቸው በቤተክርስቲያን በነበሩበት ጊዜ ወይም በነበሩበት ወቅት በህይወተ ስጋ ያሉ የማይቀበሏቸው ወይም ያልተበቻቸው የቤተክርስቲያን አስተዳደር ሂደት ነበር። በዚያ በአስተዳደራዊ ሂደት ላይ አለመግባባት በነበረ ወይም በተፈጠረ ወቅት የራሳቸውን አቋም ወስደው በግላቸው የተቀመጡ ሰው ነበሩ። በቤተክርስቲያን ትምህርት ግን የበለጸገ ዕውቀት ያላቸው ነበሩ። አሁን እነዚህ ሰዎች እነዚያን ወይም እኚህን አባት ምክንያት በማድረግ በመነሳት አላማቸው ሌላ ነው። ወደፊት ምናልባት ዝርዝር የሚያስፈልግ ከሆነ በዚህ ጉዳይ እንግዳ ጋብዘን በዩቲዩብ ቻናላችንም በዋትሳፕ ግሩፓችንም የምንለቅ ይሆናል። አሁን ግን መሰረታዊ ሐሳቡን እንድትረዱ የሚነሱባቸው ነጥቦች እኚህን ሰው በማነሳት
ምን ምንድን ነው የሚያደርጉት እነዚህ ኢትዮጵያ የዓለም ብርሃን ተብለው የተቀመጡ የጥፋት መልእክተኞች? በመጀመሪያ ቅድስት ቤተክርስቲያንን አይቀበሉም። አሁን ያለችውን ቅድስት ቤተክርስቲያን ነው። ምን ማለት ነው ቅድስት ቤተክርስቲያንን አይቀበሉም ማለት? እንግዲህ እኚህ ሊቅ ቤተክርስቲያን ላይ ያሉ ሊቃነ ጳጳሳትንና ፓትርያርኩን ሳይቀር ያወገዙ በመሆኑ ቤተክርስቲያን ደግሞ ከዚያ ከሳቸው ግዘት በኋላ የተሰራችው ቤተክርስቲያን ወይም የተመሰረተችው ቤተክርስቲያን በተወገዙት ሊቃነ ጳጳሳት የተመሰረተች ወይም የተሰራች የታነጸች በመሆኗ እነዚህ የተወገዙ ሊቃነ ጳጳሳትና ፓትርያርክ የሰሩት ቤተክርስቲያን ውስጥ ስርዓተ አምልኮ አንፈጽምም ነው ትልቁ ሐሳባቸው። ከዚህም ባሻገር ደግሞ አብዛኞቹ ካህናትና አገልጋዮች አገልግሎት እየፈጸሙ በአሁኑ ሰዓት ያሉት አገልጋይ ካህናትና ዲያቆናት መነኮሳትና ጳጳሳት ሊቃነ ጳጳሳት በተወገዙ ሊቃነ ጳጳሳትና ፓትርያርክ ስልጣነ ክህነት ያገኙ በመሆናቸው ስልጣኑ ተቀባይነት ስለሌለው ክህነት የላቸውም የሚል ጥያቄ ነው ያነሱት። ከዚህ አንጻር ቤተክርስቲያንን አይቀበሉም። ቤተክርስቲያንን አይቀበሉም ሲባል ስርዓተ አምልኮዋን አይቀበሉም፣ የወንጌል አስተምህሮዋን አይቀበሉም ማለት ነው። ልብ ልትሉ ያስፈልጋል ኦርቶዶክሳውያን። ስርዓተ አምልኮዋን አይቀበሉም ማለት በውስጡ በርካታ በርካታ ነገሮች አሉት። ወደ ቀደመው ነገር እንመለስ። ይሄን እናየዋለን። በቤተክርስቲያን ስርዓት መሰረት ክህነት የሚሰጠው ለተማረ የቤተክርስቲያንን ትምህርት ጠንቅቆ ላወቀ፣ በመጀመሪያ ግን ጸጋ እግዚአብሔር አድሮበት ለክህነት የመረጠው መሆን አለበት። ከተመረጠ በኋላ ደግሞ መማር አለበት። ቅዱስ ጳውሎስ እንዳለው ሳይሰሙ እንዴት ያውቃሉ እንዴት ይረዳሉ? ሳይረዱ እንዴት ይድናሉ እንዳለ ስልጣንም ደግሞ እግዚአብሔር በጸጋ የጠራቸው አባቶች የጠራቸው ወንድሞች በመጀመሪያ ጸጋቸውን አውቀው ወደ ጥሪ ከመጡ በኋላ የቤተክርስቲያንን አስተምህሮዋን ስርዓቷን ጠንቅቆ ማወቅ ይገባቸዋል። ይሄን ካወቁ በኋላ ወደ ክህነት ወደ ቅስና ወደ ድቁና ወደ ቅስና ወደ ምንኩስና ክህነት የሚባሉት አንድ ጊዜ ነው ክህነት የሚሰጠው። አንድ ሰው በድቁና ከተካነ በኋላ ካህን ነው የሚሆነው። ከዚያ በኋላ ወደ ቅስና ማይረግ ያድጋል። ከቅስና ማይረግ ደግሞ በዛ ውስጥ እግዚአብሔር ጥሪው አድርጎ ከሰጠው ምንኩስና ነው ይቀበላል፣ ወደ ቁምስና ይመጣል። ከዛ በኋላ ሊቀጳጳስ ይሆንና እግዚአብሔር ከጠራው ደግሞ የመንጋው ጠባቂ እንዲሆን ከፈለገው ደግሞ ፓትርያርክ ይሆናል፣ የቤተክርስቲያኗ የበላይ ጠባቂ ይሆናል። ስለዚህ እያንዳንዱ ሂደት የራሱን የቻለ ቅደም ተከተል አለው። ሌላው ቀርቶ በቤተክርስቲያን ፓትርያርክ በአንድ ክብረ በዓል ላይ ወይም በአንድ ቤተ ክርስቲያን ውስጥ የአምልኮ ስርዓት ለመፈጸም ፓትርያርክ ከተገኘ ስርዓቱን የሚመራው መባረክ የሚያደርገው ወይም ባርኮቱን የሚሰጠው ቅዳሴውን የሚመራው ስርዓተ አምልኮውን በሙሉ ለምእመናኑ ባርኮት እየሰጠ የሚመራው ፓትርያርኩ ነው የሚሆነው። የበላዩ ፓትርያርክ ያለ ከሱ በታች ያሉት ሊቃነ ጳጳሳት ቡራኬ አይሰጡም። ምናልባት በፓትርያርኩ ታዘው እንዲያደርጉ ካልተደረገ በስተቀር ፓትርያርክ ያለ ሊቀ ጳጳስ ቡራኬ አይሰጥ። በሌላ ስፍራ ደግሞ ሊቀ ጳጳስ ያለ ቆሞስ ወይም ከሱ በታች ስልጣን ማይረግ ያለው ቡራኬ አይሰጥም፣ ስርዓት አይመራም። እንዲሁ ደግሞ ቆሞስ ያለ ካህን ስርዓት አይመራም። ካህን የምስጋናን የአምልኮን ስርዓት አይጀምርም፣ ቅዱስ አይልም። ቆሞስ ያለ ካህን ያለ ደግሞ ዲያቆን አይልም። ይሄ የቤተ ክርስቲያን ስርዓት ነው። ስለዚህ አንድ ሊቀጳጳስ ምናልባት ከሃይማኖት ወጥቶ ቢገኝ 300 ወይም 318 ሊቃውንት እንዳደረጉት አሪዮስ ሊቀጳጳስ ነበር፣ ስልጣን ያለው እውቀት ያለው የተማረ ይሄ ሰው በሃይማኖት ክህደት ውስጥ ሲገኝ ከአባቶች መካከል አባቶቻችን ጉባኤ ሰርተው ተቀምጠው በጉባኤ ነው ያንን ሰው መጀመሪያ እንዲመለስ የሄደበት መንገድ ስህተት እንደሆነ ነግረው ከዚያ በኋላ ጉባኤ ሰርተው አሻፈረኝም ብኝ በማለቱ ከቤተ ክርስቲያን አውግዘው ለይተውታል። ተመልከቱ፣ ስርዓት አለው። አንድ የቤተ ክርስቲያን አገልጋይ ከስር ያለ በምንኩስናም ይሁን በዲቁናም ይሁን በቅስናም ይሁን ያለ አገልጋይ የቤተክርስቲያን አስተዳዳሪም ይሁን የቤተክርስቲያን ሊቅም ይሁን የቱንም ያክል በስህተት ውስጥ የሚገኝ ጳጳስ እንኳን ፓትርያርክ ጳጳስ
ወይም ካህን እንኳን ቢኖር የማውገዝ መብትና ስልጣን ወደ ላይ አልተሰጠው። ስለዚህ ፓትርያርክን ሊቀጳጳስን ቀርቶ ቆሞስን የማውገዝ ስልጣን ወደ ላይ አልተሰጠው። ቤተክርስቲያኗ የራሷ አስተዳደር አላት። ቤተክርስቲያኗ የራሷ ሲኖዶሳዊ መዋቅር አላት። በዚያ መሰረት ነው ሁሉ የሚመራው። ስለዚህ እኚህ አባት አለቃ ያለው ታምሩ የተባሉ አባት ፓትርያርክን አውግዘዋል፣ ሊቀጳጳስን አውግዘዋል ብለው ቤተክርስቲያን አውግዘዋል ብለው ከአገልግሎት ትውልዱን ማስቀረት፣ ከቤተክርስቲያን ስርዓት ትውልዱን ማጉደል እጅግ ነውር ነው። እኚህ አባት በቤተክርስቲያን አገልጋይ ነው እንጂ መሆን የሚችሉት አውጋዥ መሆን አይችሉምና ሊቅነታቸው የቤተክርስቲያን አባትነታቸው እንደተጠበቀ ሆኖ ማለት ነው። ስለዚህ እነዚህ ሰዎች ይሄን መነሻ በማድረግ ከቅድስት ቤተክርስቲያን ትውልዱን አጉለዋል። ምንድን ነው የሚያደርጉት? ስርዓተ አምልኮዋን እንዳንቀበል ይነግሩናል፣ ይወተውቱናል። ይሄን ሐሳብ ደግሞ ተቀብለው ብዙዎች ዛሬ የቀሩ አሉ። ለምሳሌ ህፃናት ልጆች ሲወለዱ በዚህ ማህበር ጥላ ውስጥ ያሉ ማህበርተኞች ልጆቻቸውን በ80ና በ40 ቀን ወስደው እንዳያስጠምቁ፣ ልብ በሉ እንዳያስጠምቁ። ይህ ማለት ምን ማለት ነው? ሀብተ ወልድና ስመ ክርስትናን እንዳያገኙ እያደረጉ ነው። ከማን ጋር ነው የሚጻረሩት? ከመጽሐፍ ቅዱስ ጋር ነው እየተጻረሩ ያሉት ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ የነገረው ቃል አለ። በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ በሌሊት ወደ እሱ በመጣ ጊዜ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታርንቅ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ያለውን አማናዊ ቃል የሚጥስ ነው። ኢትዮጵያ የዓለም ብርሃን የሚሉ የሚባሉ የጥፋት መልእክተኞች በማህበራቸው ጥላ ውስጥ ያሉ እናቶች ልጆችን ሲወልዱ ልጆቻቸውን በ40ና በ80 ቀን ወስደው እንዳያስጠምቁ ይከለክላሉ። የተጠመቁ ልጆች ያሏቸው ደግሞ ጥበብን እውቀትን የሚገልጥላቸውን የኢየሱስ ክርስቶስን አማናዊ ቅዱስ ስጋና ክቡር ደም እንዳይቀበሉ ያግዳሉ፣ ይከለክላሉ። ዛሬ ብዙ ህፃናት በዚህ ማህበር በጥፋቱ ማህበር ጥላ ውስጥ ያሉ ወላጆች ስጋው ደሙ እንዳይቀበሉ አድርጓቸዋል። ብዙ ህፃናት በ40ና በ80 ቀናቸው የእግዚአብሔር ልጅነት እንዳያደርጉ አድርገዋቸዋል፣ እንዳያገኙ አድርገዋቸዋል። ተመልከቱ፣ የቤተ ክርስቲያንን ስርዓት ስለማይቀበሉ አድርገዋቸዋል። ዛሬ በቤተ ክርስቲያን ስርዓት የሚፈጸሙ የጸበል የጥምቀት አገልግሎቶችን ለደዌ ስጋ የሚሆኑትን ዛሬ በቤተ ክርስቲያን አገልግሎት የሚፈጸመውን የማይጠንቱን የእጣኑን የቅባ ቅዱሱን ነገር እንዳያገኙ ቤተ ክርስቲያን እንዳይሄዱ አድርገዋቸዋል። ቤተ ክርስቲያን የተወገዘች ነች በማለት በእውነት ቤተ ክርስቲያን ሊያወግዝ የሚችለው ማን ነው? ቤተ ክርስቲያን የተመሰረተችው በኢየሱስ ክርስቶስ ደም ላይ ነው። እሱም በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ሐዋርያቱ ከመለሱለት በኋላ ቅዱስ ጴጥሮስ ከመለሰለት በኋላ እውነት እውነት እልሃለሁ አንተ ኬፋ ነህ፣ አንተ አለት ነህ፣ በአንተ አለትነት ላይ በአንተ መሰረትነት ላይ ቤተ ክርስቲያኔን ቅድስት ቤተ ክርስቲያኔን ያለው እመሰረታታለሁ፣ የሲኦል ደጆች ሊያነዋውጧት አይችሉም ነው። ስለዚህ የትኛዋን ቤተ ክርስቲያን ነው ያወገዙት እኚህ ሰው? ወይስ ማን ነው የሚያወግዘው? የቤተ ክርስቲያን ስርዓት በሰማይ ያለ ስርዓት ነው። አባቶቻችን ስርዓተ ሰማይ ተሰርአ በምድር ብለዋል። የሰማይ ስርዓት በምድር ተሰራ። ይሄ የምድር ስርዓት የሰማይ ስርዓት በምድር ተሰራ ያሉት የእግዚአብሔር አምልኮ የቤተ ክርስቲያን ስርዓት ነው። ይህንንም ቅዱስ ዮሐንስ በራዩ ምዕራፍ 11 ቁጥር 19 ላይ ሲናገር በሰማይ ያለው መቅደስ ተከፈተ፣ የእግዚአብሔር የኪዳኑን ታቦት በሰማይ ታየ ብሏል። የኪዳኑ ታቦት በሰማይ እንዳለ የኪዳኑ ታቦት በምድር በቤተ ክርስቲያን በመቅደስ ውስጥ በመንበሩ ላይ አለ። ስለዚህ ቤተ ክርስቲያን የምትፈጽመው ስርዓት ሰማያዊውን ስርዓት ነው። ይሄ ጥፋት መልክተኛ ግን ኢትዮጵያ የዓለም ብርሃን እያለ ኢትዮጵያ የስላሴ ክብራቸው መገለጫ እያለ የእግዚአብሔርን ስም ይዞ የቅድስት ስላሴን ስም ይዞ የድንግል ማርያምን ስም ይዞ ትውልዱ ቤተ ክርስቲያን እንዳይሄድ ስጋው ደሙ እንዳይቀበል የቅዳሴውን ጠበል እንዳይጠጣ ቅዳሴውን እንዳያስቀድስ ኪዳኑን እንዳያደርስ የትኛውን ቤተ ክርስቲያን እንዳትሄዱ በማለት በዝርዝር በኋላ ላይ እንመለከታለን። ስለዚህ ቤተ ክርስቲያንን እንዳይቀበል እያደረጉት ትውልዱ ዛሬ ትውልዱ በቤቱ ቁጭ ብሎ ያላስጠመቃቸው ሕፃናት በርካታ ናቸው። በእውነት ያሳዝናል። ለዘመናት ቤተ ክርስቲያን ስትጮህ ወንጌልን ስትሰብክ
በአውደ ምሕረቷ የእግዚአብሔርን ቃል ስታስተምር ስትናገር ኖራ ያላስተዋለ ትውልድ ወዮለት ለዚህ ትውልድ። በእውነት ያሳዝናል። ፍርድ አለበት። ቤተክርስቲያን አትቀበሉ፣ ቅዳሴዋን አታስቀድሱ፣ አምልኮዋን አትፈጽሙ፣ ልጆቻችሁን ክርስትና አታስነሱ፣ ስጋው ደግሞ አታቀብሉ የሚሉ ኢትዮጵያ የዓለም ብርሃን ብለው ተነስተው ጥፋትን የሚዘሩ መልእክተኞችን ሰምቶ ቤቱ የተቀመጠ እጅግ በሚያሳዝን መልኩ እንደ እኔ የማቃቸው ሰዎች ራሱ ወደዚህ የገቡ እና አሁን በንግግር ላይ ያለን ሰዎች አሉና እቺ ሴት ልጇን ከወለደች በኋላ ልክ 6 ወር ድረስ አቁርባለች። ከ6 ወር በኋላ ይሄንን ማህበር ስትቀላቀል ቁርባኑን ማቆመች። ሌላው ቀርቶ በዓለም በጤና ክሊኒኮች እንኳን ውስጥ በጤና ጣቢያዎች የሚሰጠውን ይሄ ቫይታሚን ምናምን የሚባለውን የልጆች እንኳን ክትባት አስቆማለች። ጥበብን የሚሰጥ እግዚአብሔር ነው። በሽታ እንዲከላከሉ የሚያደርግ ያንን መድኃኒት እንኳን እንዳይጠቀሙ እንዳይቀበሉ አድርጋለች። ተመልከቱ። ሌላው ቢቀር እንኳን የዓለሙ ቢቀር እውነተኛ መድኃኒት የሆነውን ቅዱስ ሥጋውና ክቡር ደሙን እንኳን እንዳይቀበሉ አድርጋ ቤት አስቀምጣለች። ምን ያህል ስር የሰደዱ መሆናቸው ነው። ምን ያህል በጥፋት ውስጥ ትውልዱን እየመሩ እንዳሉ ልናውቅ ያስፈልጋል። የተወደዳችሁ የቤተክርስቲያን ልጆች፣ ኦርቶዶክሳውያን በሙሉ ይሄን ኢትዮጵያ የዓለም ብርሃን የሚባል የጥፋት መልእክተኛ ተጠንቀቁ፣ እንዳትስቱ ተጠንቀቁ፣ ወደ ጥፋት ወደ ጨለማ ትሄዳላችሁና ቤተክርስቲያንን አምልኮዋን እንዳትተው ስርዓቷን እንዳትተው ከመፈጸም። ሌላው የወንጌል አስተምህሮዋን አይቀበሉም። እነርሱ የሚናገሩት እጅግ በጣም ብዙ አለ፣ በኋላ ላይ በዝርዝር እንመለከተዋለን። ቤተክርስቲያን ይነቅፋሉ። ነገር ግን ይሄን ሐሳብ የሚናገሩ ሰዎች በማን መጥተው በማን ተምረው በማን ተጠምቀው ነው ኦርቶዶክሳውያን የሆኑት ብትሉ ባሉት ካህናት አባቶች እና ሊቃነ ጳጳሳት እነሱ በባረኳት ቤተክርስቲያን። ስለዚህ ልንጠነቀቅ ያስፈልጋል። ሁለተኛው እነዚህ ሰዎች የቤተክርስቲያን የበላይ አካልን ቅዱስ ሲኖዶስን አይቀበሉም። እንግዲህ የበላይ አካልን ቅዱስ ሲኖዶስን አይቀበሉም፣ በውስጡ ግን ሌሎችም የማይቀበሏቸው በርካታ የቤተክርስቲያን ሰዎች አባቶች አሉ። እንግዲህ ቅዱስ ሲኖዶስን አይቀበሉም፣ ፓትርያርኩን አይቀበሉም፣ ሊቃነ ጳጳሳትን በውስጡ ያሉትን አይቀበሏቸውም፣ መነኮሳቱን፣ ቆሞሳቱን፣ ቀሳውስቱን፣ ዲያቆናቱን አይቀበሉም። ቅድም እንዳልኳችሁ እነዚህን የማይቀበሉበት ምክንያት አለቃ አያሌው ታምሩ የተባሉ አባት ስላወገዟቸው የተወገዙ ናቸው። አሁን ያሉትም ካህናትና ዲያቆናት ደግሞ በእነዚህ ሊቃነ ጳጳሳት በተወገዙት የተሾሙ ስለሆኑ ሲመታቸው ወይም ሹመታቸው ውድቅ ነው ይላሉ። ቅድም እንዳልኳችሁ ግን ወደ ላይ ሽቅብ ውሃ አይፈስም፣ ወደ ታች ነው የሚፈሰው። አለቃ አያሌው ታምሩ ሊቃነ ጳጳስንም ሆነ ፓትርያርክን ካህንን ማውገዝ ስልጣን የላቸው፣ አይችሉም። የቤተክርስቲያን አባትነታቸው እንደተጠበቀ ሆኖ ስለዚህ ቤተክርስቲያን የምትሾማቸውን ቤተክርስቲያን ከላይ ሆነው ቤተክርስቲያንን ከላይ ሆነው የሚያስተዳድሯትን ቅዱስ ሲኖዶስን የቅዱስ ሲኖዶስን ልዕልና የሊቃነ ጳጳሳትን ጳጳስነትና መንጋውን ጠባቂነት እረኛነት የማይቀበል እምነት የማይቀበል አስተምህሮ ከቤተክርስቲያን ወገን አይደለም። ከቤተክርስቲያን ወገን አይደለም። ምክንያቱም ቤተክርስቲያንን እየመራት ያለው ቅዱስ ሲኖዶስ ነው በመንፈስ ቅዱስ። እያንዳንዱን ሀገረ ስብከት እየመሩ ያሉት የወንጌል አገልግሎት እንዲፈጸም፣ ስርዓተ አምልኮ እንዲፈጸም፣ ሀብተ ወልድና ስመ ክርስትና እንዲፈጸም፣ ሰዎች ወደ መዳን እንዲመጡ፣ የቤተክርስቲያን ስርዓት ሳይቋረጥ ሳይታጎል እንዲፈጸም የሚያደርጉ በየሀገረ ስብከታቸው ያሉ ሊቃነ ጳጳሳት በቅደም ተከተል ነው። እነዚህ ደግሞ የቅዱስ ሲኖዶስ አባል ናቸው። ስለዚህ እነዚህን ሳይቀበል ቤተክርስቲያንን ወይም ደግሞ ኦርቶዶክሳውያንን ብሎ ይሄንን ስም ይዞ መነሳት እጅግ በጣም አሳዛኝም ነው፣ ስህተትም ነው። ስለዚህ ከነዚህ ልትጠበቁ ይገባል። ሶስተኛው ቅድም የተናገርኩት በዝርዝር እመለስበታለሁ ያልኩት ስርዓትን መፈጸምን ይከለክላሉ። ስርዓትን መፈጸም የሚከለክሉት የመጀመሪያው ቅድም እንዳልኩት ስርዓተ ጥምቀትን ይከለክላሉ። ማንም የኢትዮጵያ የዓለም ብርሃን የሚባለው የጥፋት መልእክተኛ አባል ከሆነበት ጊዜ ጀምሮ ልጆቹን አያስጠምቅም። ቁርባን፣ ስርዓተ ቁርባን፣ ቅዱስ ቁርባን እንዲቀበሉ አያደርግም። ሌሎች የአምልኮ ስርዓትን ለምሳሌ የንስሐ አባት እንዳይኖር፣ የንስሐ አባት ያላቸውን ኦርቶዶክሳውያን በሙሉ ከንስሐ አባት ይለያሉ። በቤተክርስቲያን ትውፊት መሰረት፣ ኦርቶዶክሳዊ ትውፊት መሰረት ዝክር የሚቀምሱ ጽዋ የሚጠጡ በቅዱሳን ስም በመድኃኔዓለም ስም በእመቤታችን ስም በሌሎችም ቅዱሳን መላእክትና በቅዱሳን ጻድቃን ስም ጽዋ የሚጠጡ
ክርስቲያኖችን ከጽዋቸው እንዲወጡ ያደርጋሉ። በቤተ ክርስቲያን ለአንዲት ነፍስ የሚጸለየውን ፍታት እንዳይጸለይ ፍታት እንዳይፈታ ተስካርም እንዳይወጣ ተስካርም እንዳይደረግ ያግዳሉ። ይሄን ያደርጋሉ እነዚህ ሰዎች። እንግዲህ ልብ በሉ፣ አንድ ሰው የንስሐ አባት ከሌለው በመከረ ካህን የማይመለስ ከሆነ እንዴት አድርጎ ወደ እውነት መምጣት ይችላል? ወደ እግዚአብሔር መቅረብ ይችላል? ያ የጴጥሮስ ስልጣን የተሰጠው አባት እግዚአብሔር ይፍታ ካላለው እውነተኛውን መንገድ ካልመረው ቅዱስ ጴጥሮስም ምንድነው ያለው? መንጎቼን ጠብቅ፣ በጎቼን አሰማራ፣ ጠቦቶቼን ጠብቅ ነው ያለው። በቅዱስ ጴጥሮስ ስልጣን የተሾሙ እነዚህ አባቶች ንስሐ ልጆች እንዳይኖሯቸው ልጆቻቸውን ከአባቶቻቸው የሚለዩበት መንገድ እጅግ የሚገርም ነው። ስለዚህ እነዚህ ሰዎች እያደረጉ ያሉት ምንድነው ካልን ኦርቶዶክሳውያንን የገሃነም ልጆች እንዲሆኑ ወደ ሲኦል የብርሃን የሚል ስም በመያዝ የሰይጣን የግብር ልጆች እንዲሆኑ ያደረጉ ነው። ተመልከቱ፣ የንስሐ አባት እንዳይኖረን እንዳንመከር፣ ነፍሳችን እንኳን ስታርፍታት እንዳይደረግልን፣ በስማችን እንኳን ካረፍን በኋላ ከዚህ ዓለም ከተጠራ በኋላ ተስካራችን እንዳይወጣ፣ ነፍስ ይማር እንዳይባል ጽዋ ጠጥተን በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል፣ እውነት እላችኋለሁ በጻድቅ ስም ጽዋን ዝክርን የሚያጠጣ ሰው የጻድቁን ዋጋ ይወስዳል፣ ዋጋው አይጠፋበትም ተብሎ የተነገረው ነው። በቅዱሳን ስም ዘክረን ጽዋን ነዳያንን አብልተን ችግረኞችን መጽውተን በኋላ ላይ በማቴዎስ ወንጌል ምዕራፍ 25 የተነገረው እናንተ አባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ፣ በስሜ ነዳያንን ጎብኝታችኋልና ለነሱ ሰጥታችኋልና የሚለውን እንዳንቀበል፣ ዋጋ እንዳናገኝ፣ ጽዋን እንዳንቀበል፣ የንስሐ አባት እንዳይኖረን፣ ዝክር እንዳንዘክር፣ ተስካራችን እንዳይወጣልን፣ ፍትሐት እንዳይፈታልን፣ የአምልኮ ስርዓት በሙሉ ውድቅ አድርገው በራሳቸው ሐሳብ ኦርቶዶክሳውያንን ከእምነት እያስወጡ ይገኛሉ። ስለዚህ ልንጠነቀቅ ያስፈልጋል። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ ይህንን የእግዚአብሔርን ድምፅ በንቁ ሚዲያ የምትከታተሉ በዩቲዩብ ቻናላችንም በዋትሳፕ ግሩፓችንም ከዚህ ሐሰተኛ ማህበር ከጥፋት መልእክተኛ ልትጠበቁ ይገባል። ለዛሬ ይህን ያክል ካልኩ ይበቃል። በሚቀጥለው ትምህርታችን መልእክቶቻቸው ላይ ያተኩረን በክፍል የምናየው ይሆናል። ይህን የምናደርገው እውነቱን እውነት ለማለት ነው። ትውልዱን ኦርቶዶክሳውያን በሙሉ ከጥፋት እንዲጠበቁ ወደ እውነቱ መንገድ እንዲመጡ ለማድረግ ነው እና ክፍል ሁለትን ወደ እናንተ ይዤላችሁ ቀርባለሁ። ክፍል አንድ በዚህ ይበቃናል። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህ ንቁ ሚዲያ ነው። ይቆየን። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጣፈው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።